ውድ የእሁድ 6 ሰዓት የጠቅላላ እውቀት የጥያቄና መልስ ፕሮግራም ተከታታዮች እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደ ሁልጊዜው ሻርፕ 6 ሰዓትን ጠብቀን ይኸው በሳምንታችን ተገናኝተናል። በእርግጥ በአጋጠመን ችግር ምክንያት ኢንተርኔት መቆራረጥ በሳምንታችን አልተገኘንም። ቢሆንም ግን በሳምንት እንደተገናኘን እንቁጠረውና ወደ ኖርማል ጥያቄና መልስ ፕሮግራማችን እንገባለን ማለት ነው። ከዚህ ጋር ተያይዞ ግን አንዳንድ ነገሮችን ልጠቁማችሁ። የመጀመሪያው እዚህ ቪዲዮ መጨረሻ ላይ እንደ ሁልጊዜው አዲስ ሀሳብ ይዤላችሁ መጣለሁ። እሱም ምንድን ነው? ምናልባት የምትጠቀሙት የስልክ በተን ወይም ደግሞ የስማርት ስልካችሁ ባክ የምትሉበት ወይም ደግሞ መካከል ላይ ያለው አሊያም ከዳር ያለው አልሰራ ካላችሁ እሱን ተክቶ ሊሰራ የሚችል አፕሊኬሽን ስላለ ስለ እሱ ቪዲዮ መጨረሻ ላይ እዚሁ በቀጥታ አሳያችኋለሁ፣ ከፕሌይ ስቶር ላይ እንዴት አውርዳችሁ እንዴት መጠቀም እንደምትችሉ። ስለዚህ ቪዲዮውን በምትፈልጉ ልጆች ብትከታተሉ አሪፍ ነው። አለመስራቱ ብቻ ሳይሆን የሚሰራላችሁም ልጆች ስልካችሁ ከሚደነዝዝ ያን አፕሊኬሽን ብትጠቀሙት እጅግ በጣም ጠቃሚ ነው ብዬ አስባለሁ። ከዚህ በተጨማሪ ያው ጠፍተን የቆየነውን ያክል የተረፈ በጀት አለ። ስለዚህ በጀቱን ወደ እንቁጣጣሽን ወስደውና ለአዲስ ዓመት ይሄ 7ኛ ዙር ነው፣ አዲስ ዓመት ወይ 11ኛ ወይ 12ኛ ዙር ላይ ነው የሚሆነው፣ የዛን ለታ የ1000 ብር የካርድ ሽልማት ይኖራል። በአንድ ጊዜ ውድድር ማለት ነው። ባለ 500 ለአምስት ሰው፣ ባለ 50 ባለ 50 ለ10 ሰው፣ በጥቅሉ 15 ሰው የዛለት የ1000 ብር ካርድ ይሸለማል። ስለዚህ ጓደኞቻችሁንም ኢንቫይት አድርጓቸው፣ ይወዳደሩ፣ ይሳተፉ፣ እናንተም ተወዳደሩ። ይህን ፕሮግራም ሰብስክራይብ፣ ላይክ፣ ሼር ማድረግንም አትርሱ። እስኪ ነካ ነካ አድርጓት። ላይክ ሼር የምትሏ ነው። ሼር ማድረግ እንኳን ሊከብዳችሁ ይችላል። ሰብስክራይብ የሚለውን ቢያንስ ኖቲፊኬሽን በተኗን በመንካት አባል ይሁኑ የሚል ሀሳብ አለኝ። ከዚህ በመቀጠል በቀጥታ ወደ ጥያቄው ነው የምገባላችሁ። የዛሬ ጥያቄዎች ቀለል ቀለል ያሉ ናቸው ብዬ አስባለሁ። ከኢንተርኔት ላይ የሚገኛሉ። ሲቀጥል አብዛኞቹን ሁላችሁ ታውቋቸዋላችሁ ብዬ ነው የማስበው። ልዩነት ሊፈጠር የሚችለው ምናልባት ያላችሁበት የኢንተርኔት የፍጥነት መጠን እንድትመልሱና እንዳትመልሱ ሊያረጋችሁ ይችላል እንጂ ጥያቄዎች ትንሽ እንትን ቀለል ያሉ ናቸው። ያው እንደ ሁልጊዜው የምጠይቃችሁ አራት ጥያቄ ነው ለዛሬ። አንደኛና ሁለተኛ ለወጣ የ50/50 ብር ካርድ ነው። ሶስተኛና አራተኛ የወጣ የ25/25 ብር ካርድ ይሆናል ማለት ነው። ሶ ስትመልሱ ግን ኮመንት ላይ ስልካችሁ ይኑር። ስልክ ቁጥራችሁ ከሌለ ለመሙላት ስለምቸገር ማለት ነው። አሁን የሚሳተፉት ልጆች ስልካቸውም የሌለኝ ስለሆነ እየጨመረ ስለመጣ የሚወዳደረው የሰው መጠን ስልክ ማንኛውም ሰው ስልኩን ማስቀመጥ ይኖርበታል ማለት ነው። ከዛ ኤዲት ማድረግ አይቻልም። መልስ ኤዲት አይደረግም። አንድ ጊዜ ያስቀመጣችሁት ነው የሚታየው። ኤዲት የተደረገ ካለ የመቅደም እድል ስለሚኖረው ኢዲት የተደረገ እንደ መልስ ወይም ደግሞ ትክክለኛ መልስ እንደሆነ አይቆጠርም። ያው ገቨርኒንግ ሩል ይሆናል ማለት ነው። አንደኛው ጥያቄ በጣም ቀላል ነው እንዳልኳችሁ። ዓለምን ለመጀመሪያ ጊዜ የዞረው ሰው ማን ነው የሚል የሰው ስም ነው። ዓለምን ለመጀመሪያ ጊዜ የዞረ ሰው ስም ስድስተኛ አምስተኛ ክፍል ወር ሰባት አካባቢ ሂስትሪ ላይ ህብረተሰብ ላይ ተምረናል። ከዛም ሲቀጥል ሂስትሪ ላይ ብዙ ጊዜ ተምረነዋል ይመስለኛል። 9-10 ላይ ያለ በኢንፎርሜሽን ደረጃም እዛ ባንደርስም ይሄንን አብዛኛው ሰው ያውቀዋል ብዬ አስባለሁ። ሙሉ በሙሉ ከጫፍ እስከ ጫፍ መዞር ሙሉ 360 ዲግሪ ዓለምን ባይዞሩም ግን ከሁሉም በተሻለ መልኩ ለመጀመሪያ ጊዜ ኦልሞስት ዙሯል ተብሎ ነው የሚታሰበው። ግን ጠቅሎ እንዳልዞረ ይነገርለታል። ይህ ሰው ማን ነው የሚል ነው። የሁለተኛው ጥያቄ ሂሳብ ነው፣ ግን በጣም ቀላል። ከ1 እስከ 9 ያሉ ባለ አንድ ዲጂት ቁጥሮች ወይም ደግሞ በአጭሩ ከ1 እስከ 9 ያሉ ቁጥሮች ድምራቸው ስንት ነው?
1 ሲደመር 2 ሲደመር 3 ሲደመር 4 ሲደመር 5 ሲደመር 6 ሲደመር እስከ 9 ያሉ 78 ሲደመር 9 የድምር ውጤታቸው ስንት ነው ሚል ነው። ሆፕፉሊ ቀላል ነው ግን የፈጠነ ሰው እስኪ ደምር ዝም ብሎ የሚያቀው ሊኖር ስለሚችል እሱን ለማየት ነው ማለት ነው። የሶስተኛው ጥያቄ የሚሆነው ጂኦግራፊ ይሁን ወይስ እሺ ላድርገው ቀለል ያለ ኢትዮጵያን በስተሰሜን በኩል የሚያዋስናት ሀገር ማን ነው? ኢትዮጵያን በስተሰሜን በኩል የሚያዋስናት ሀገር ማን ይባላል የሚል ነው። አራተኛውና የመጨረሻው ጥያቄ ደግሞ እስኪ ባዮሎጂ ላድርግላችሁ። ስለ እንስሳት የሚያጠና የሳይንስ ዘርፍ ስለ እንስሳት የሚያጠና የሳይንስ ዘርፍ ብላንክዝ ዘ ስተዲ ኦፍ አኒማልስ ተብለን ተምረናል። ስለዚህ እሱ ጥያቄ መልሱን ማን እንደሆነ ታስቀምጣላችሁ ማለት ነው። ለዛሬ ያሉን ጥያቄዎች እነዚህ ናቸው። ማንኛውንም ጥያቄ ቀድሞ የመለሰ ሰው የ50 ብር ሽልማት አለው ለአንደኛና ለሁለተኛ። ሶስተኛና አራተኛ ለመለሱ ደግሞ የ25 ብር የ25 ብር ካርድ ሽልማት ይኖራቸዋል ማለት ነው። መልካም እድል ብያለሁ። እንዳልኳችሁ ለአዲስ አመት ግን ይህን ቪዲዮ በተለይ የሰማችሁ ልጆች ሰብስክራይብ አድርጋችሁ ቶሎም እንዲደርሳችሁ ኖቲፊኬሽን በተኗ በመንካት ቢቻል የመቶ ብሩን ለማግኘት ሞክሩ። ባይቻል ከ10ሩ ሰው ከ50ው ብር ግን ማግኘት አለበት። ባጭሩ የ15 ሰው ሽልማት ይኖራል። ከ15ቱ ሰው አንተ ወይም አንቺ ተሸላሚ ማትሆኑበት ምን ምክንያት አለ? ስለዚህ ጌት ሬዲ የሚለውን ነው የምጠቁማችሁ ማለት ነው። አሁን በቀጥታ ስላልኳችሁ ወይም ደግሞ ሞባይላችሁ ሲደነዝዝ አልሰራ ሲል ሆም በተኑ ወይም ደግሞ ባክ በተኑ አልሰራ ሲላችሁ እንዴት አድርጋችሁ ማስተካከል እንደሚቻል ወይም ደግሞ መጠቀም እንደምትችሉ ምታሳይ አጥር ያለችው ቪዲዮ ነው መሰራላችሁ ወይም ደግሞ ማሳያችሁ። ስለዚህ በቀጥታ መጀመሪያ ወደ ፕሌይ ስቶር እንሄዳለን። ስልካችን ላይ በቀጥታ ፕሌይ ስቶር የሚለውን እነካለን። ያት እዚህ ጋር የምታዩት ፕሌይ ስቶርን ተነካላችሁ። ከዛ ሱን ስትነኩ ይሄ ፊቸር ይመጣል። ይሄ ፊቸር ሲመጣ እዚህ ሰርች ፎር አፕስ ኤንድ ጌምስ የምትሏዚች ቦታ ላይ ይሄንን ትጽፋላችሁ። ባክ በተን ብላችሁ መጻፍ ነው። ባክ በተን እዚህ ጋር መጥቶልናል። ፎር ታች ሞባይል ሚል መጨረሻ ላይ የመጣችዋ ከታየቻችሁ ወይም ደግሞ መጀመሪያውም ላይ ያለውን ብትነኩት ሆፕፉሊ ይመጣል ብዬ አስባለሁ። ስለዚህ ከዚህ አንደኛውን ለስልክ የሚለውን ነክታችሁ በቀጥታ የሚመጣውን እንመርጣለን ማለት ነው። ይኸው እዚህ ጋር መጣልኝ። ስለዚህ ባክ በተን ሁሉም ሊሰሩ ይችላሉ፣ ግን ሁሉንም ስላልሞከርኳቸው እኔ የሞከርኩትን ነው ማሳያችሁ። እዚህ ጋር ይቺ ባክ በተን ወይም ደግሞ ኖሩት የምትሏ የሆነ ባክ አይነት ሸፕ ያላትን እሷን ኢንስቶል አድርጓት። እስኪ ላድርጋት እና ላሳያችሁ። በጣም ትንሽ ነች፣ 1.13 ሜጋባይት ነው የምትለው። ያው ባንድ ሆኖ የምትወርደው። ስለዚህ እቺ ማለት የምትቆጥርባችሁ ኦልሞስት 40 ሳንቲም አካባቢ ነው። በጣም ትንሽ ነች። አሁን ኢንስተል ይሆነች ነው። ኦፕን የሚለው ኤኔብል እስኪሆን ጠብቃለን። አሁን ሆኗል። እንከፍታታለን እንደዚህ። ከዛ አክሰሰቢሊቲ ላይ ገብታችሁ አስተካክሉ የሚሉ ነገር የሚል ነገር አለ። ስለዚህ አክሰሰቢሊቲ የሚለውን እነካውና ይሄ ፊቸር ይመጣልናል። ይሄ ፊቸር ሲመጣልን አሁን ኦን የምታረጓት ነገር አለች። እሷን ነገር ብቻ ነው ማሳያችሁ። እሷን ኦን ካረጋችኋት በቀጥታ አፕሊኬሽናችሁ ይሰራላችኋል ማለት ነው። ወይም ደግሞ ያወረድነው አፕሊኬሽን ፋንክሽናል ይሆናል። ኦን የምታደርጓት አብዛኞቹ ኦፍ ናቸው እንደምታዩት፣ እና ይችን ብቻ ነው ይች ባክ በተን የምትለዋን ኦፍ የሆነችዋን ኦን ማድረግ አለባችሁ። ይኸውም እንደምታዩት ኦፍ ነች ይች
ባክ በተን ከሚለው ላይ ማለት ነው። ስለዚህ ሷን እንደዚህ ስትነኩት ይሄ ይመጣል። ይሄ ሲመጣ እዚህ ጋር እቺ ኦፍ ነች። ስለዚህ እሱን ኦን ለማድረግ እቺን እንነካታለን ወይም ደግሞ ወደ ኦን እንቀይራታለን ማለት ነው። አሁን ኦን ለማድረግ እንትን ነው እንትን ኦፕሽን የሰጠኝ። ስለዚህ ኦኬ ልዋለሁ ማለት ነው። የስልኬን ፓተርን ጠየቀኝ አስገባሁለት። አሁን ኦን ሆነ። ባክ በተኑ ኦን ነው ማለት ነው። ስለዚህ ከዚህ ጋር እንወጣና ወይም ደግሞ እዚህ እንደምታዩት እዚህ ጋር መጣች ፊቸሩ አያችሁት? እዚህ ጋር በሙሉ መጣች። ስለዚህ በዚህች አሁን ባክ ብዬ መውጣት ይችላል። አሁን የስልኬን ባክ በተን ሳልነካ እቺን ራሷን ነክቼ መውጣት ይችላል ከዚህ ውስጥ። ያያችሁ ነው ብዬ አስባለሁ። ይኸው አሁን እዚህ ጋር መጣለች ባክ በተን የምትሏ። ሳይኖቹ ወይም ደግሞ እንትኑ ምንጠቀማት ከርሰር ግን እቺ ነች። እቺ የምትንቀሳቀሰው አየው እዚያ ናት ላይ ወሰድኩላችሁ ወይም እዚህ ጋር አደረኳት። ኦር ሌፍት ቶፕ ኮርነር ላይ አደረኩላችሁ። ስለዚህ የምንፈልገው ፕሮግራም ላይ ገብተን ለምሳሌ እዚህ ጋር ገብቼ የምፈልገውን ነገር እንደዚህ እንደዚህ ሳረቅ ቆይቼ መደወል ካለብኝ ስደውል ወይም ደግሞ የሆነ ነገር ሳረቅ ቆይቼ ለምሳሌ እዚህ ካለንደር ላይ ብገባ ይኸው እዚህ ጋር ዲስፕሌይ ሁና ትታያለች። ሁሌም የትኛውንም አፕሊኬሽን ስትነኩ እሷ ከላይ ነው የምትሆነው አፕሊኬሽኗ ማለት ነው። አሁን እዚህ ጋር ገብቼ ስነካካ ቆየው ለምሳሌ የዘንድሮ የ2020 አዲስ ዓመት የሚውለው ፍራይዴይ ወይም ደግሞ ሴፕቴምበር 11 በፈረንጆች አርብ ቀን እንደሚውል ምናምን ያሳያል። ይሄን ምፈልገውን ሳይቆየው ፋይናሊ እንደዚህ እንደዚህ ሳረግ የፈለኩትን ስጠቀም ቆይቼ መውጣት ስፈልግ ከዚህ በዚህ ወጣለሁ ማለት ነው። አሁንም እቺን ማህለኛውን ስነካት ያስወጣኛል ማለት ነው። ስለዚህ ምንም አይነት የሞባይልን ባክ በተን ሳልነካ በቀጥታ እቺን አፕሊኬሽን በመጠቀም ስልኬ አንደኛ ይደነዝዝም ሁለተኛ ደግሞ ደንዝዙ አልሰራ ሲላችሁ አንዳንድ ስልኮች እድሜያቸው ሲገፋ ወደኋላም ወደፊትም ለማለት ያስቸግራሉ። በጣም አስቸጋሪ ነው የሚሆኑትና እቺን ነገር ተጠቅማችሁ በቀላሉ አገልግሎቱን ማግኘት ትችላላችሁ። ለዛሬ ያለን የጥያቄና መልስ እንዲሁም ከኮምፒውተር ወይም ደግሞ ይጠቅማል ብዬ ያሰብኩት ፕሮግራም ይሄ ነበር። ጋዜጠኛና ዩቲዩበር ልቅናው ታዴ ነበርኩ። ኡፍ ይቅርታ ሁለቱንም አይደለም ለማለት ያስቸግራል። በቃ ዩቲዩበር ልቅናው ታዴ ነበርኩ። ልቅናው ታዴ ብላችሁ ዩቲዩብ ላይ ገብታችሁ ሰብስክራይብ አድርጉ። ጓደኞቻችሁንም ሰብስክራይብ ያስደረጋችሁ እያስገደዳችሁ አምጧቸውና ቤተሰብ ይሁኑ። ከዛ ግን እነሱ ራሳቸው ይወዱታል። ሐሳብ፣ አስተያየት፣ ጥያቄ፣ ጥቆማ ካላችሁ ፕሊስ የእናንተ አስተያየትም ሐሳብም ጥቆማም ለኔ ትልቅ የፕሮግራሙ ግብዓት ስለሚሆነኝ ወደ ኋላ ሳትሉ ኮሜንት አድርጉኝ። ፐርሰናሊም ቢሆን አናግሩኝ ደስ ይለኛል። ጨርሻለሁ ዛሬን። በጣም ነው ማመሰግነው። ቸር ወሬ የምንሰማበት መልካሙን ሁሉ የምናይበት ሳምንት ያድርግልን። መልካም ቀን ተመኘው። ሰላም ሁኑ።